እግዚአብሔርን ስለነበረን ጊዜ እናመሰግናለን። ሁላችሁንም እግዚአብሔር ይባርካችሁ። መልካም የሰንበት ትምህርት ውይይት ነበረን። አሁን ወደ ቃሉ ጥናታችን ከመሄዳችን በፊት ሁላችሁንም በጌታ ስም ሰላም እላችኋለሁ። እንኳን ደህና መጣችሁ። እግዚአብሔር እንድናገረን ቃሉን የሚያከብር ቃሉን የሚጠብቅ አምላክ ስለሆነ በመካከላችን እንድገኝ ሁላችንም በጸሎት እንድንጋብዘው እንድናደመው ለምናችኋለሁ። እንጸልይ። የምትወደን አባት አንተ እውነተኛ እና ጻድቅ አምላክ ነህ። አንተ ትልቅ ነህ። እኛ ጌታ ሆይ በጣም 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 ትንሽ ነን። የማስተዋል ደረጃችን፣ እውቀታችን፣ ችሎታችን፣ እድሜያችን ያለን ነገር ሁሉ ጌታ ሆይ አንድ ጠብታ ትሆንም በፊትህ። ስለዚህ በጣም በትህትና ዝቅ ብለን ወደ ንጉሱ ስንቀርብ አባት ሆይ ሐሳብህን መረዳት የምንችልበትን ጥበብ እንድትሰጠን መንፈስ ቅዱስ በልባችን አድሮ ለውጥ አግኝተን ጌታ ኢየሱስ ክርስቶስን እንድናከብር ጌታ ኢየሱስ ክርስቶስን እንድናስቀድም ጸጋህ እንድበዛልን እለምንሃለሁ። ልባችንን ለቃልህ የለማ መሬት አድርገው የቃልህ ዘር እግዚአብሔር ሆይ በሕይወታችን ቦታ እንዲያገኝ እንዲበቅል እንዲያድግ እንዲያፈራ ለመንግስትም እንዲያበቃን ፈቃድ ይሁን በኢየሱስ ስም አሜን። ትናንትና በመንፈስ ቅዱስ መጠመቅን በተመለከተ ስናጠና እግዚአብሔር ለምን አይነት ሰዎች ነው መንፈስ ቅዱስን የሚሰጠው? ለማን ነው የሚሰጠው? የሚለውን አንስተን ተነጋግረን ነበረ። ዛሬም በመንፈስ ቅዱስ መሞላት የሚልን ሐሳብ አብረን እንመለከታለን። የሚታዘዙ የሚልን ቃል ከእግዚአብሔር ቃል አነበብን። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ይላል። እግዚአብሔር መንፈስ ቅዱስን የሰጠው እንግዲህ ለሚታዘዙት ሰዎች ነው። ይሄ እኮ ብዙ ጥናትና ብዙ ምርምር የሚጠይቅ ነገር አይደለም እኮ። ወላጅም ወዳጅም መንግስትም ማንም ቢሆን ወንበዴን፣ አመፀኛን፣ ህግና ስርዓት የማይጠብቅን፣ መንግስትን የማያከብር፣ ወላጅን የማያከብር፣ ወዳጅን የማያከብርን ሰው መቼም በአደባባይ ህዝብ ፊት ጠርተው ሽልማት ሲሰጡ አይተናናቅ። ለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው ብለናል። እግዚአብሔር መንፈስ ቅዱስ በአመፀኛ ልብ አያድርም። አመፀኛን ሰው፣ እልከኛን ሰው፣ እግዚአብሔርን የማይፈራን ሰው ሊጠቀምበት አይፈልግም። ምክንያቱም አያስገድድማ። በፍቅሩ ማንነቱን አውቆ የሚገዛለትን የሚታዘዘውን የሚሰማውን እሺ የሚለውን ሰው ይጠቀምበታል። ይሄ ቀላል ነው። እንደዚህ ምንም አይነት የተወሳሰበ አይደለም። እግዚአብሔር ለሚታዘዙት የሰጠው መንፈስ ምስክር ነው ይላል። እውነት ነው። እግዚአብሔር ለማይታዘዙት መንፈስ ቅዱስ አይሰጣቸውም። አንድ ጥቅስ አንብቤ ወደ ዛሬው ሐሳባችን እንሄዳለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 3 ጀምሮ አነባለሁ። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። እግዚአብሔርን ማወቃችን ራሱ እንግዲህ ይህ እናውቃለን፣ እናመልካለን፣ እንገዛላለን የምንለው አምላክ ይሄንን አድርጉ ካለ ያንን በማድረግ እንዳወቅነው እናውቃለን ይላል። የማናደርግ ከሆነ አናውቀው ማለት ነው። አውቀዋለሁ የሚል ራሱ ሲፈታዩ ቁጥር 4 ማለት ነው። አውቀዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ከዚህ በላይ ግልጽ ነገር የለም። ውሸት የሰይጣን ነው። ውሸት የውሸታምና የውሸት አባት ብሎታል ጌታ ኢየሱስ ክርስቶስ ራሱ በዮሐንስ 8:40 ጀምራችሁ ስታነቡ።
ውሸታምና የውሸት አባት ነው አለ። እዚህ ላይ አውቀዋለሁ እያለ ትእዛዛቱን የማይጠብቅ ውሸታም ነው፣ ውሸተኛ ነው። ተመልከቱ፣ ከሰይጣን ጋር ያገናኘዋል። ውሸታም ሰይጣን እስከሆነ የሚዋሽ ሰው የሰይጣን ተከታይ ነው፣ የሰይጣን መንፈስ ነው ያለበት ማለት ነው። ያንን ያህል በጣም ከባድ እንደሆነ አድርጎ ሰዎች ስለማያዩት ብቻ ነው። እውነትም በእርሱ ውስጥ የለም። እውነት ማን ነው? እውነት ክርስቶስ ነው። እኔ እውነት መንገድና ሕይወት ነኝ ያለው እውነት የለበትም ማለት ክርስቶስ የለውም። ክርስቶስ ከሌለው ውሸታም ከሆነ የሰይጣን ተከታይ ነው ማለት ነው። እንደዛ ሆኖ እግዚአብሔርን አመልካለሁ ብል በዛ ሰው መንፈስ ቅዱስ ይሰራል፣ ልሳንም ያናግረዋል፣ ትንቢት ያናግረዋል፣ ተአምራት ያሰራዋል ብትሉኝ አልቀበልም። ምክንያቱም ተአምራት ከዛ ውጪ መስራት ይቻላል። እሱን ወደ ልሳኑ ስንመጣ በደንብ ብዙ ነገር እናያለን። ራሱ ጌታ ኢየሱስ ክርስቶስ ያለውን ዮሐንስ ማን ነው ማቴዎስ 7ን አንብቡ። ተአምራት እንደሰሩ፣ አጋንንት እንዳስወጡ፣ ሙታን እንዳስነሱ አላውቃችሁም እናንተ አመፀኞች ከእኔ ሂዱ ነው የተባለት። ያንን ስታደርጉ በነበረም ጊዜ አላውቃችሁም ነበር ነው ያለው። አይ ነበር ኒው ዩ። ስለዚህ አንሳሳት። መጽሐፍ ቅዱስ ስለያዘ ብቻ አንድ ሰው ቤተ ክርስቲያን ስለሚሄድ ብቻ አገልጋይ ስለተባለ ብቻ መንፈስ ቅዱስ በሱ እየሰራ ነው፣ መንፈስ ቅዱስ ነው ይሄንን ነገር እያደረገ ያለው ከማለታችን በፊት በጣም መጠንቀቅ አለብን። ትእዛዛቱን ካልጠበቀ ካልታዘዘ፣ እግዚአብሔር ለሚታዘዙት ነው መንፈስ ቅዱስን የሚሰጥ ብሎ ራሱ ግልጽ አድርጎ ተናገረ። አንድ ሌላ ጥቅስ ደግሞ አነባለሁ። ሉቃስ ዛሬ ለምናደርገው መነሻ እንዲሆነን መግቢያ እንዲሆነን የሚፈልገው ሉቃስ ምዕራፍ 24 የመጨረሻው ምዕራፍ ነው። ከቁጥር 45 ጀምሮ አነባለሁ። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ወንድሞቼና እህቶቼ ጸሎታችን መሆን ያለበት ይሄ ነው። እነዚህ ሰዎች ገና አዲስ ነገሩን የሚመራመሩ የሚያውቁ ሰዎች እኮ አይደሉም። ስንት ጊዜ ደጋግሞ ያወቁ ያነበቡ ያስተማሩ የተማሩ ሰዎች ነበሩ። ስለስንት ትውልድ ይታያችሁ፣ ከግብጽ ከወጡበት ጊዜ ጀምሮ በተለይ ለስንት ትውልድ ሲያጠኑ በቤተ መቅደሱ ስርዓት ሲደጋግሙት የነበረን እኮ ነገር ማለት ነው። አሁን እንዲያስተውሉት አእምሯቸውን ከፈተላቸው። ያንን የገባቸው እናነብ ይሆናል ግን አናስተውልም፣ መንፈስ ቅዱስ አእምሯችንን ካልከፈተ በስተቀር። ከዚያ ቀጥሎ ደግሞ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት በኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል ብሎ አሁን አስረዳቸው። እናንተ ለዚህ ምስክሮች ናችሁ፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ አላቸው። እንግዲህ ወደ ቦታ ሁሉ ሂደው መስበክ አለ፣ ያ መናገር መመስከር አለ። ያን ከማድረጋቸው በፊት ግን በኢየሩሳሌም ደግሞ መቆየት አለባቸው። እኛ አንደኛውን እያደረግን ይመስለኛል። የቆዩ ባለው ቦታ ብቻ ነው የቀረን የሚመስለኝ። ኃይል ስትቀበሉ ምስክሮቼ ትሆናላችሁ ያለውን እያደረግን ያለ እየመሰለኝ አይደለም። ኃይሉንም ደግሞ የተሞላን በዛ ኃይል የተጠመቅ አይመስልም። ከተግባራችን አንጻር ስናየው ቁጭ ብለን አንድ ቀንም እንዳልኩት እንደ አሪዮስፋግስ የግሪክ ፈላስፋዎች ብዙ ነገር እንነጋገራለን። የተነጋገርነው ነገር ግን በሕይወታችን ለውጥ ሲያመጣ ወጥተን ስንመሰክር፣ ነፍሳት ስናድን አንታይም። የተወሰነ ሰው የሚሰራ ስራ አድርገን ሁሉ እናያለን። እስቲ ወደ ዛሬው እንመለስ። በመንፈስ ቅዱስ መሞላት ይሄ በጣም ከትናንትናው ጋር አንድ ነው፣ ተመሳሳይ ነው። መጠመቅ፣ መሞላት፣ ይሄኛው መሞላት የሚለው ኤፌሶን ትናንትም መግቢያ ጥቅሳችን አድርገን ያነበብነው። አሁን ግን ያችን ጥቅስ ብቻ ሳይሆን አውዱን ሰፋ አድርገን እንድናይ ፈልጋለሁ። ኤፌሶን ምዕራፍ 5 ከ14 ጀምረን እንድናነብ ፈልጋለሁ። ከ14 ጀምሮ እንዲህ ይላል፣ ስለዚህ አንተ የምትተኛ ንቃ። እግዚአብሔር እንዲህ ካለ ተኝተናል እኮ ማለት
ግን አሁን ምን ያስፈልጋል? መንቃት ያስፈልጋል። ከሙታንም ተነሳ የሞት እንቅልፍ ነው የተኛ ነው ማለት ክርስቶስም ያበራልሃል። መነሳት መንቃት ያስፈልጋል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ ጌታ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ይሄን ሁሉ ካለ በኋላ ነው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። በጣም ብዙ ነገር ነው ያለው። በጣም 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 ጠቃሚ የሆነ ብዙ ነገር አለ እዚህ ውስጥ። ለማንኛውም መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሁለቱንም ጎን ለጎን ያስቀመጠበት ምክንያት አለው። ይህንን ምክንያት እናያለን። በመንፈስ ቅዱስ መሞላት ማለት ስለ መንፈስ ቅዱስ አንዳንድ እውነቶችን ከማወቅ በላይ ነው። ይህ መለኮታዊ ትዕዛዝ ነው። ይህ መለኮታዊ ጥሪ ነው። ይህ መለኮታዊ ተማጽኖ ነው። ምክር አይደለም። መንፈስ ይሙላባችሁ ነው የሚለው ቃል። መልካም ነው እንደሱ ቢሆን አይደለም የሚለው። መንፈስ ይሙላባችሁ። የቃሉን እውነት ማመን ብቻውን እነዚህን ነገሮች አስምሩባቸው። እውነትን ማወቅ ብቻውን፣ የእግዚአብሔርን ቃል ማጥናት ብቻውን፣ ቃሉን መስበክ፣ መጸለይ፣ መዘመር፣ አስራትና ስጦታ መስጠት፣ ሰንበት ትምህርትን ማስተማር፣ ሰንበትን መጠበቅም ጭምር በመንፈስ ቅዱስ የመሞላትን ቦታ መተካት መውሰድ አይችልም። መንፈስ ቅዱስ ስሞላብን፣ በመንፈስ ቅዱስ ስንሞላ ሁለንተናችን በእርሱ ቁጥጥር ስር ይውላል። ያኔ በእኛ ህይወት መንፈስ ቅዱስ ሞላ ስንል በእኛ ህይወት ለራሳችንም ቢሆን ባዶ ቦታ የለም ማለት ነው። እኛ የፈለግነውን የምናደርግበት የምንናገርበት ምንም አይነት ነገር ኃላፊነት የለንም ማለት ነው። ለእኛም ቢሆን ለምን አንድ ዕቃ ነው እንግዲህ፣ ዕቃ ላይ የሆነ ነገር ሙሉ ነው። ለሰይጣንም ቦታ የለውም፣ ለስጋ ቦታ የለውም፣ ለዓለም ወዘተ ለሁሉ ነገር ምንም ቦታ የለም። ቦታውን በሙሉ የያዘና መያዝ ያለበት ከተሞላን መንፈስ ቅዱስ ነው ማለት። እስቲ እንደ አንድ ዕቃ አስቡ። ነገሩ እንደዚህ አይነት ሆኖ ባይሆንም ብርጭቆን የፈለገ ነገር ውሰዱና ሙሉ ነው እንበል፣ ውሃ ይሁን የሆነ ነገር ሞልተናል። ሌላ ነገር መጨመር ብንፈልግ ቦታ የለም፣ መጨመር አንችልም። ሙሉ ነው። ሌላ ቢቀር አንድ ክፍል እንኳን ተማሪ ስትማርም ይሁን አዳራሽ መሰብሰቢያ ይሁን ሙሉ ነው ይባላል። ወንበር ከሌለ፣ መቀመጫ ቦታ ከሌለ ሌላ ሰው ከመጣ ቆሞ ነው የሚያየው ወይም በውጭ በመስኮት ነው የሚያየው። ሞላ ስንል ቦታ የለም ማለት ነው። መንፈስ ይሙላባችሁ ትእዛዝ ነው፣ የእግዚአብሔር ትእዛዝ ነው። እግዚአብሔር ያዘዘውን ትእዛዝ የምንፈጽም ከሆነ መንፈስ ቅዱስ ከሞላ ባዶ ቦታ ስለሌለ ሌላ ነገር መጨመር አንችልም። እንግዲህ ውስጥ ያለውን ነገር የማንፈልግ ነገር ከሆነ የማይጠቅም ነገር ከሆነ ያንን እንደፋና እቃውን ባዶ እናደርግና የምንፈልገውን ነገር መሙላት እንችላለን። ያ የማንፈልገው ነገር ውስጡ ያለ ግን የምንፈልገውንም ነገር ቢሆን መሙላት አንችልም፣ መጨመር አንችልም። ቦታ ይዟል። ልክ እንደዛ አድርገን እንድናይፈልጋለን። ዛሬ በህይወታችን ቦታ ያለው ቦታችንን ቦታውን በሙሉ ሞልቶት የያዘው ምን ይሁን? መንፈስ ቅዱስ ነው
ወይስ የጣጅ በጣጅ አትስከሩ ያለውን እሱንም እናያለን። በጣጅ እሱንም አስተያየት አይደለም አትስከሩ ነው፣ ይሙላባችሁ አትስከሩ። ሁለቱንም በጎን ለጎን እንየው። ጠጅ በጠጅ ከሰከረ ሰው በጠጅ ከተሞላ ህይወቱን ልቡን ምኑን ጠጅ ከሆነ የያዘው ጠጅ ሌላ ነገር ቦታ የለውም በዛ ሰው ህይወት ማለት ነው። በዛን ጊዜ ስካሩ እስኪበርድለት ወይም ሁለተኛ ቀን ሶስተኛ ቀን እስኪመጣ ማለት ነው። አነጋገሩን ተመልከቱ። ጠጅ የተሞላ ስለሆነ እየተቆላተፈ ነው የምናገር፣ እየተንገዳገደ ነው የሚሄድ። አስተሳሰቡ ሁሉ አስቀያሚ ነው። እንደውም አነጋገሩ መኮላተፍ ብቻ ሳይሆን ለመስማት የሚቀፍ ነገር፣ የሚያሳፍር ነገር ሁሉ ሊናገር ይችላል። ምክንያቱም ራሱን አይደለማ እየተቆጣጠረው ያለው፣ ቦታውን የያዘ ጠጅ ነው። በጠጅ ቁጥጥር ስር ነው ያለው ማለት ነው ይሄ ሰው። ስለዚህ አንዳንድ ጊዜ እንደውም የሰከሩ ሰዎች ሲናገሩ ግዴለ ነገ እንዲህ አትናገርም ሁሉ ይባላሉ። እና ወደ ምሳሌ ሁሉ መሄድና ማንበብ ትችላላችሁ። እኔ አሁን ማንበብ አልፈልግም። ምሳሌ 23 29 እስከ 30 ያለ ምክንያት መቁሰል፣ የአይን ቅላት፣ እንዲህ አይነት እያለ ብዙ ክፋቶች ዘረዝርና ለማን ነው ምንድነው እንዲህ አይነት ነገር የሚያመጣው ይላል። ምንድነው ይልና ጠጅ በመጠጣት የሚዘገዩ አይደለም እንዴ ወይም ለሚዘገዩ አይደለም እንዴ እንዲህ አይነት ነገር ይላል። ተመልከቱ፣ በመንፈስ ቅዱስ መሞላትም እንደ ጠጅ ስካር የሚያደርግ አይደለም ማለት ነው። በጠጅ የሰከረ ሰው ሊወድቅ ይችላል፣ ሊነሳ ይችላል፣ ሊንከባለል ይችላል፣ ሊኮላጠፍ የማይሆን ነገር ሊዘላብድ ይችላል። መንፈስ ቅዱስ አምላክ ስለሆነ እግዚአብሔር ስለሆነ የሚጥል በሽታ ስላልሆነ አይጥልም፣ አያንፈራፍርም ማለት ነው። ሰዎች በመንፈስ ቅዱስ ተሞላን ብለው የሚወድቁ የሚነሱ የሚንፈራፈሩ ከሆነ መንፈስ ቅዱስ ሊሆን አይደለም። መንፈስ ቅዱስ እግዚአብሔር ነው። አእምሮአችን ሊገምት ከሚችል በላይ የሆነ ቅዱስና አምላክ ነው። የሚያሳብድ አእምሮ የሚያስት አምላክ አይደለም። እንግዲህ ለዚህ ነው ክፉ መንፈስ ካልሆነ በስተቀር እንዲህ የሚያደርግ የሚያንገላታና የሚያስጨንቅ የሚያስቸግር መንፈስ ከእግዚአብሔር ሊሆን አይችልም። ስለዚህ በዚህ ሙሉ መሆን አለብን። በእግዚአብሔር መንፈስ ቅዱስ እሱ ቦታውን ሁሉ መያዝ አለበት። ለሌላ ነገር ምንም አይነት ቦታ ሊኖር አይገባም። ያኔ ብቻ ነው እግዚአብሔር ሊከብርብን የሚችለው። ይሄ በመንፈስ ቅዱስ መሞላትና መጠመቅም ራሱ አንድ ጊዜ ሆኖ የሆነ ቦታ ላይ እንዳይፈስ አድርገን የምናስቀምጠው ነገር አይደለም፣ በየጊዜው። ይሄ እንግዲህ እንደ ውሃ በእቃ የመሙላት ነገር ስላልሆነ መንፈስ ቅዱስ ሁለንተናችንን እንዲገዛ መፍቀድ ማለት ነው። ያን አይነት ነገር ማድረግ የሚገባን ሁሌ ማለት ነው፣ ሁልጊዜ ሁልጊዜ እንዲገዛን፣ እንዲመራን፣ እንዲቆጣጠረን መፍቀድ ያለብን መንፈስ ቅዱስን እንግዲህ በዚህ ምክንያት ነው። እንግዲህ መንፈስ ቅዱስ ካልገዛው ሰው ካልመራው ሰው ሙሉ ለሙሉ ኃላፊነቱን ካልወሰደ ካልተቆጣጠረው ህይወቱ አስቸጋሪ ነው የሚሆነው። ቅድም እንዳልነው በጠጅ እንደተሞላ እንግዲህ አስቡ። በጠጅ መሞላት ማለት ጠጅ ተቆጣጠረው ማለት ነው። እንደዛ እንዳይሆን ሌላ መንፈስ እንዳይቆጣጠረን እንዳይገዛን በእግዚአብሔር መንፈስ ቅዱስ መሞላት አለብን። በእግዚአብሔር መንፈስ ቅዱስ መመራት አለብን። ያኔ ብቻ ነው እግዚአብሔር የሚከብርብንን ስራ መስራት የምንችለው። ይህ የእግዚአብሔር ምኞት ወይም የእግዚአብሔር ምክር አይደለም፣ የእግዚአብሔር ትእዛዝ ነው። እግዚአብሔር አድርጉ ይሙላባችሁ። ለአንድ ክርስቲያን ይሄ በእንግሊዝኛው በርት ራይቱ ነው ይላል። በአንድ ቤት የተወለደ ሰው የዚያ ቤት ነገር የራሱ ነው። በውርስም በምኑም የሱ ነው።
ይህ መንፈስ ይሙላባችሁ የሚለው አነጋገር እንደዛ አይነት ነው። ይህን የሰማይ በረከት በየለቱ እንድንቀበል ጌታ ይፈልጋል። ግን አስገድደንም በመንፈስ ቅዱስ መሞላት ማለት የእግዚአብሔርን ፈቃድ ማስተዋል፣ እንደ ቃሉ መኖር፣ ኤፌሶን ቅድም ያነበብነው 5:17 ላይ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እንደው ዝም ብለን በዋልፈስስ በመሰለን የምንኖር ሰዎች መሆን የለብንም። የእግዚአብሔርን ፈቃድ ማስተዋል አለብን። በመንፈስ ቅዱስ ስንሞላ በሕይወታችን ባዶ ቦታ ስለሌለ ደጋግመን የምናነሳቸው በእኛ የሚታዩ ችግሮች፣ ዓለማዊነት፣ ዘረኝነት፣ ኃጢአት፣ ተንኮል፣ ሌላውም የፈለገ ነገር ቁጥሩ ቦታ አይኖረውም። ምክንያቱም ቦታውን በሙሉ መንፈስ ቅዱስ ይዟል ማለት ነው። መንፈስ ቅዱስ ካልያዘ ግን ጎደሎ ከሆነ ግማሽ መንፈስ ቅዱስ ግማሽ ሌላ ነገር ሊሆን አይችልም። መንፈስ ቅዱስ ሙሉ ለሙሉ ራሳችንን ካልሰጠን በስተቀር ከሌላ ነገር ጋር እየተጋፋ እኛ ያልፈቀድንለትን ሕይወት ለመኖር አይሞክርም፣ በፍጹም አይሞክርም። በጌታ ፊት ሌላ ጥቅስ ላነብ እፈልጋለሁ። ስለዚህ ከዚህ ከጠጅ ጋር የሚሄድ ሉቃስ 1:15 በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ተመልከቱ፣ ግን ምን ይሆናል? ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ተመልከቱ፣ ለምንድን ነው ይሄን መልሶ ያመጣው? እንደዚህ አይነቱን ሐሳብ እዩ፣ ከቅድሙም ጋር ጨምራችሁ። ለምንድን ነው የወይን ጠጅ መጠጣት የሌለበት? ገና ከእናቱ ማኅፀን ጀምሮ በመንፈስ ቅዱስ የተሞላ ስለሚሆን፣ መንፈስ ቅዱስ ስለሚሞላበት ሌላ ነገር ማድረግ የለበትም። መንፈስ ቅዱስ ማደሪያው የረከሰ መሆን የለበትም። ለዚህ ነው 1 ቆሮንቶስ 10:31 ላይ እንግዲህ ብትበሉ ወይም ብትጠጡ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት የሚለው። ይሄ የመጠጡ ጉዳይ የሚያሰክር መጠጥ ከድሮ ጀምሮ ያለ ነው። እነዚህ የተቃጠሉት የአሮን ልጆች ካህናት እንግዳ እሳት ያቀረቡት ሰክረው እኮ ነበር። የተቀደሰን ከረከሰ መለየት አቅቷቸው ነው እሳት እሳት ነው ብለው ያላዘዘውን እሳት አቀረቡና በእሳት የተቃጠሉ። ስለዚህ በጠጅ የሚያሰክር ጠጅ አይጠጣም በመንፈስ ቅዱስ ስለሚሞላ። ልክ በዚሁ ትንቢት መሰረት ሕፃኑ እንዴት አደገ ይላል? በመንፈስ ጠነከረ፣ በእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ምን ነው አሉ፣ ልሳን ተናገረ? ገና ከእናቱ ማኅፀን ጀምሮ በእግዚአብሔር መንፈስ የተሞላ ሰው ልሳን ስናገር አናይም። የተለየ ተግባር እንዲሰራ እንዲፈጽም መንገድ እንዲያዘጋጅ ነበር እግዚአብሔር የጠራው። ሉቃስ 1:80 ነው ያነበብኩት። በመንፈስ ቅዱስ የመሞላቱ ምክንያት የዚህ ሰው ዓላማው ምንድን ነበረ ብላችሁ ካላችሁን ሉቃስ 1:16-17 እናንብብ። ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል፣ እሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የተዘጋጁትን የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ለምን ሁሉንም እስራኤል አይመልስም? ከመጀመሪያ ጀምራችሁ ብታዩ ሁሉ ሰው ስድን አታዩም። እግዚአብሔር ሁሉም ማዳን ቢፈልግም ሁሉ አይድንም፣ ሁሉ ስለማይቀበል። ይህ ከእናቱ ማኅፀን ጀምሮ በእግዚአብሔር መንፈስ የተሞላ ሰው ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል። ለሁሉም ይናገራል፣ ለሁሉም ይሰብካል፣ ለሁሉም መልእክቱን ያስተላልፋል። ግን የሚቀበሉቱ ወደ እግዚአብሔር ይመለሳሉ፣ የተዘጋጁትን ለጌታ ያሰናዳል፣ ልቦችን ይለውጣል። ልብ ካልተለወጠ ችግራችን ልብ እንደነበረ አንድ ቀንም አንድ ምሳሌ ሁሉ ሰጥቻለሁ። ልባችን ካልተለወጠ በስተቀር ከውጭ ብናስመስልም አይጠቅምም። የልብ ለውጥ ያስፈልጋል። የማይታዘዙትን ወደ ጻድቃን ጥበብ ልብ የልብ መለወጥ ነው። በኤልያስ ኃይልና መንፈስ ኤልያስ ምን አነሳው ነበረ? የኤልያስ መልእክት ምን አነስ ነበረ? በኤልያስም ጊዜ ሰው ከእግዚአብሔር ርቆ ነበር። ጣዖትን ያመልክ ነበር። ፍርሃተ እግዚአብሔር በእነሱ ዘንድ አልነበረም። ስለዚህ
በሁለት ልብ እያነከሳችሁ እስከ መቼ ትኖራላችሁ? ቢኤል አምላክ ከሆነ እሱን አምልኩ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ አላቸው። የሆነውን ታሪክ ሁሉ ታውቃላችሁ። ኃይለኛ መልእክት ነበር ይናገረ ነበረ። ንጉሱንም እስራኤልን የምትገለባበት አንተ ነህ እኔ ባለው ጊዜ እኔ አይደለሁም አንተና የአባት ቤት ናችሁ እግዚአብሔርን ትታችሁ በዓልምን በማምለክ እስራኤልን የምትገለባብጡት አለ። የጠላት ስራ እስኪከሽፍ፣ የሰው ልብ ወደ እግዚአብሔር እስኪመለስ ድረስ እግዚአብሔር በእሳት መለሰለት። በዛው አይነት ተመሳሳይ መልእክት ይመልሳል ያለው እኮ ለዚህ ነው። ያ ህዝብም ልቡ ወደ እግዚአብሔር ተመለሰ። አሁንም ኤልያስ ማን ነው? መጥምቁ ዮሐንስ ያደረገው ይሄንን ነው። በዘመኑ መጨረሻም የሚተላለፈው መልእክት በዮሐንስ መንፈስ፣ በኤልያስ መንፈስ፣ በኤልያስ ኃይል የሚሰበከው ተመሳሳይ መልእክት ነው። ሰዎችን ጌታቸውን ለመገናኘት እንዲዘጋጁ ለማድረግ ነው። ተግባራችን ይኸው ነው። ያን ስራ ለመፈጸም ታዲያ በእግዚአብሔር መንፈስ ቅዱስ መሞላት፣ መጠመቅ፣ መመራት፣ መገዛት አለብን። ምክንያቱም የመጥምቁ ዮሐንስ መልእክትና በዘመኑ መጨረሻ የሚኖረው መልእክት አንድ ነው። ጌታችን ዳግም ከመምጣቱ በፊት በኤልያስ መንፈስና ኃይል ወደ ዓለም ሁሉ በመሄድ ብዙዎችን ወደ እግዚአብሔር ለመመለስ፣ ልቦችን ለመለወጥ፣ የማይታዘዙትን ወደ ጻድቃን እውቀት ለመመለስ፣ ህዝቡ አምላኩን ለመገናኘት እንዲዘጋጅ ለማድረግ ወንጌል ይሰበካል። አንድ ተጨማሪ ጥቅስ እንይ። ስለ ጠጁንም በሚመለከት የሚጠቅስ የሐዋርያት ሥራ 2:4 በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በዛ ብቻ ቢቆም ኖሮ ያስቸግር ይሆናል፣ ግን አይደለም። በቋንቋ ተናገሩ። ያንንም ከታች እናያለን። እንግዲህ ልድረስ። የእግዚአብሔር ሥራ ይቃወሙ የነበሩ ሰዎች፣ እነዚህ ሰዎች በእግዚአብሔር መንፈስ ተሞልተው በልሳን በሌላ ቋንቋ መናገር በጀመሩ ጊዜ ልባቸውን በማደንደን የእግዚአብሔርን የምሕረት ጥሪ ላለመስማት ጆሮአቸውን የደፈኑ ሰዎች ምን አሏቸው? 2:13 ላይ እነዚህ ግን እያፌዙ ጉሽ የወይን ጠጅ ጠግበዋል አሉ። ተመልከቱ፣ ሁለቱም ተመሳሳይ ሊሆን ነው። እንግዲህ ብዙ ሰዎች በመንፈስ ቅዱስ ተሞላን ብለው ልክ እንደ ጠጅ ስካር በሌላ መንፈስ ሊሞሉ ይችላሉ። በእግዚአብሔር መንፈስ የተሞሉትን ደግሞ ሌሎቹ እንደዚሁ ሊያፌዙና ጉሽ ጠጥተው ጠጅ ጠጥተው ሰክረዋል ሊሉ ይችላሉ። መለየት አለብን። የምንለየው የምንመዝነው የትኛው እንደሆነ ማወቅ የምንችለው ደግሞ በእግዚአብሔር ቃል ነው። በጣም የሚያሳዝነው ጌታ ኢየሱስ ክርስቶስን እንኳን የሕይወትን ራስና ልዑል ሰቅሎ ከገደሉም በኋላ እግዚአብሔር ወደ ወገኖቹ መጥተው ወገኖቹ ስላልተቀበሉ ለተቀበሉ ስልጣን ሊሰጥ ከዛ በፊት ግን እነሱን ለማዳን የመጨረሻ ሙከራ በሚያደርግበትም ጊዜ መንፈስ ቅዱስን ሰደቡት። መንፈስ ቅዱስን መሳደብ ምሕረት የሌለበት ኃጢአት እንደሆነ ሁላችሁም ታውቃላችሁ። ከእንዲህ አይነቱ መታወር፣ ከእንዲህ አይነቱ የልብ ድንዳኔ፣ የእግዚአብሔርን መንፈስ ከመሳደብ ጌታ ይሰውረን። ነገር ግን ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። ከ5-11 አንብቡ። በዛን ጊዜ ምን ሆነ? እያንዳንዳቸው እነዚህ ሰዎች ከሰማይ በታች እኮ ነው የሚለው፣ ከ15 ሀገሮች ነው የመጡት። እያንዳንዳቸው በገዛ ቋንቋቸው ሲናገሩ ሰሙ ይላል። ለዚህ ልሳን ተናገሩ ሲባል ዝም ብሎ የወፍ ቋንቋ አይደለም የተናገሩት። ማንም የማይሰማ ነገር አይደለም የዘላበዱት። የፈጠራ ነገር አይደለም የሞከሩት። ዛሬ አምልኮ ንግድ መሰለቻቸው የሚል ቃል አለ። የድሮ ትርጉም ነው ንግድ የሚለው፣ ሌሎቹ ግን ጌይን ነው የሚለው እንግሊዝኛው። እንደዛ የሚያስመስሉ ሰዎች አሉ። ልሳን የማይሆን ልሳን እየተናገሩ ምን እያደረጉ የውሸት ፈውስም ሌላም የሚያጭበረብሩ ብዙ ሰዎች አሉ፣ እውነተኛውንም ነገር የሚያደርጉ እንዳሉ ሁሉ። በዛን ጊዜ ግን እግዚአብሔር ከ15 ሀገሮች ለመጡ ሰዎች በገዛ ቋንቋቸው ነው የተናገረው። እያንዳንዳቸው በገዛ ቋንቋቸው ሲናገሩ ሰሙ። እነዚያ ሰዎች በልሳን እየተናገሩ የነበሩት የገሊላ ሰዎች መሆናቸውን አወቁ። ከነዚያ ሀገሮች የመጡ ሳይሆኑ እስራኤላውያን እንደነበሩ
እኛም የገሊላ ሰዎች የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን በማለት ተገረሙ። ከ15 አገሮች የመጣን ሰዎች አገሮቹን ይዘረዝራሉ። የእግዚአብሔርን ታላቅ ስራ በልሳኖቻችን ስናገሩ እንሰማቸዋለን አሉ። ስለ ልሳን ስንናገር እነዚህን በደንብ እናያለን። በልሳኖቻችን ስናገሩ ከ15 አገር የመጡ ሰዎች ለዚህ ነው መንፈስ ቅዱስ ቋንቋውን እንድናገሩ የረዳቸው። መንፈስ ቅዱስ በሌሎች ልሳኖች እንድናገሩ ያደረገበት ምክንያት አላማው ሊተኮርበት የሚገባው እሱ ነው እንጂ በሌላ ቋንቋ መናገራቸው አይደለም። ለምንድን ነው ሌላ ቋንቋ እንድናገሩ ያደረገው? አላማውማ ፈቃደኛ ስንሆን እኛንም ዛሬ መንፈስ ቅዱስ የክርስቶስን የማዳን መልእክት የማዳን መልካም ዜና ሊጠፉ ላሉት እንድናበስር ቋንቋ ሊሰጠን ይችላል። በእነዚያ ሰዎች ቋንቋ እንድንናገር ሊያደርግ ይችላል። ኃይል ሊሰጠን ይችላል። በመንፈስ ቅዱስ መሞላት ያለብን ለዚህ ተግባር ነው። መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የተባለበት ምክንያት መንፈስ ቅዱስ ክርስቶስንና ወንጌሉን እንድናውጅ እንጂ እንደሰከረ ሰው የስሜት ድግስ እንድንጠጣ አይደለም። መንፈስ ቅዱስ ስካር አይደለም። መንፈስ ቅዱስ አጋንንት አይደለም። መንፈስ ቅዱስ የሚጥል በሽታ አይደለም። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር በኔ አረፈ ማለት እኔን ተጠቅሞ የሱን ማንነት እንዳሳውቅ የሚጠፉ ሰዎች እንድድኑ የምስራች እንድናገር በቋንቋቸው መናገር ካስፈለገ ያን ሁሉ እንዳደርግ ችሎታና ኃይል ልስጠኝ የሰዎችን ማዳን ጉዳይ እንዲፈጽም ለማድረግ እንጂ በአንድ ቸርች ተሰብስበን እንድንንጫጫና እንድንጮህ አይደለም የሚመጣው። ቅድም እንዳልኩት አጋንንት አይደለም። መንፈስ ቅዱስ እግዚአብሔር ነው። የወይን ጠጅ ሐሳብ ከመንፈስ ቅዱስ መመላት ጋር ያያይዘው 3 ጊዜ የተጠቀሰው ከዚህ የተነሳ ነው። በጠጅ የሰከሩ ሰዎች አዎ አላማ የላቸውም፣ ራሳቸውን አይደሉም፣ ሐሳባቸው ሁሉ የተዛባ ነው፣ ንግግራቸው ሁሉ የተቆላጠፈ ነው። ስለዚህ ስካሩ እስኪበርድላቸው ድረስ የሚያደርጉትን አያውቁም። ልንጫጩ ይችላሉ፣ ልጮች ይጮሃሉ። ብዙ ሰዎች ታውቁ የሰከሩ ሰዎች የሚያደርጉትን መቼም ከሞላ ጎደል የማያውቅ ሰው ያለ አይመስለኝም። መንፈስ ቅዱስ መሞላት ማለት ግን መስከር ማለት አይደለም። አእምሮ መሳት ማለት አይደለም። እንደ ሰካራም መውደቅ መንከባለል ማለት አይደለም። በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል እኮ ነው ያለው ሉቃስ 1:15። ሁለተኛው ጥቅስ ያለው 2:12-14 ሌሎች ግን እያፌዙ ጉሽ የወይን ጠጅ ጠግበዋል አሉ። የመንፈስ ቅዱስን ስራ ለሌላ መንፈስ መስጠት መንፈስ ቅዱስን መሳደብ ነው። የሌላን መንፈስ ስራ ደግሞ የመንፈስ ቅዱስ ስራ ነው ማለትም መሳደብ ነው። ሁለቱም ስርየት የሌለው ኃጢአት ነው። አስተውላችሁኝ እንደሆነ ጸልዩበት እጅግ አድርጋችሁ። መንፈስ ቅዱስ እየሰራ ያለውን ስራ የሌላ መንፈስ ነው ማለት ልክ እንደነዚህ ሰዎች መንፈስ ቅዱስን መሳደብ ነው። ምህረት የሌለው ኃጢአት ነው። የአጋንንትን ስራ የሌላ መንፈስ ስራ ደግሞ መንፈስ ቅዱስ ነው እየሰራ ያለው የመንፈስ ቅዱስ ስራ ነው ማለት ደግሞ እሱም መንፈስ ቅዱስን መሳደብ ነው። ምህረት የሌለው ኃጢአት። ስለዚህ ነው በጠጅ አትስከሩ መንፈስ ቅዱስ ይሙላባችሁ ያለው ኤፌሶን 5:18። ይሄ ትእዛዝ ነው ለክርስቲያኖች ለሁላችንም እግዚአብሔር የሚያዘን። ክርስቲያን ከሆነ ዳግም ከተወለደ ሲወለድ መንፈስ ቅዱስ ተሰጥቶታል። ነገር ግን መንፈስ ቅዱስ እየሰራ ነው የሚለውን ብዙ ደጋግመን አንስተናልና አሁን ትእዛዙ ምንድን ነው? መንፈስ ይሙላባችሁ። ሌላ ነገር በህይወታችሁ ቦታ እንዳይኖረው የሚያስትም ነገር አሁን እንደዚህ እኮ ነው። መንፈስ ቅዱስ ቢሞላበት ኖሮ ሰው ሌላ መንፈስ በህይወቱ ቦታ አያገኝም ነበረ። የሐሰት ነገር በህይወታችን አይታይም ነበረ። ቦታ ሰጥተን ነው በር እየከፈትን እያስገባን ነው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ አጋንንት ከሰው ሲወጣ የሚያርፍበትን ፍለጋ ይዞራል ያለው። ይዞርና የሚያርፍበትን ያጣና ተመልሶ ሲመጣ የቀድሞ ቤቱ የቀድሞ ሰው ማለት ነው አግይጦ አምሮ ተጠርጎ ባዶ ሆኖ ያገኝና እንደውም ባዶ እስከሆነ ድረስ ይሄድና ከሱ የከፉ 7 አጋንንት ይዞ ይመጣና ያድርበታል። የዚያ ሰው ህይወት ከፊቱ ይልቅ የኋለኛው የከፋ ይሆናል ይላል። በህይወታችን ባዶ ቦታ ካለ ሌላ መንፈስ ነው የሚገባው። ለዚህ ነው መንፈስ ይሙላባችሁ የሚለው።
መንፈስ ከሞላ ሌላ መንፈስ አጋንንት ሰባት አይደለም ሰባም ይዞ ቢመጣ መግቢያ የለውም ቦታ የለውም ይሄዳል እንደውም አንድ ጊዜ ሲስተር ኢትዮጵያ ታደሰ ተመስለኛለች በህይወት በነበረች ጊዜ የሰጠችው ምሳሌና አንድ ሰው አጋንንት አስቸገረው ይባላል እየመጣ ክፍሎችን ሁሉ እየወሰደ ሲያስቸግረው ጌታ ለኢየሱስ ክርስቶስ አከራየው ይባላል ሰውየው ለኢየሱስ ክርስቶስ ሲያከራይ ጌታ ኢየሱስ ክርስቶስ የተከራየበት ክፍል ውስጥ ተቀመጠ አሁን ሰይጣን መጥቶ እንደ ድሮው ሲያስቸግር ባዶ የሆነው ክፍል ሁሉ እየወሰደ ሲያስቸግር ጌታ ጋር መጣና ምን ነው አንተን እኮ እዚህ እንድትመጣ ያረኩት ይሄ እንዳስቸግረኝ ነው ምን ላርግ ታዲያ አንድ ክፍል ብቻ እኮ ነው የሰጠኝ በሰጠኝ ክፍል ተቀምጫለሁ እኔ ባለውበት መምጣት አይችልም ይለዋል ወሃላ ገባውና ቤቱን እንዳለ ለኢየሱስ ክርስቶስ ሰጠው ቤቱን እንዳለ ለኢየሱስ ክርስቶስ ሲሰጠው መጣና አንኳኳ እንደ ድሮ ሊገባ መጥቶ ሲያንኳኳ በሩን የከፈተው ማን ነው ጌታ ኢየሱስ ክርስቶስ አየውና አዝናለሁ ተሳስቻለሁ ተሳሳተ ቦታን የመጣው ብሎ ተመልሶ ሄደ ሁለተኛ ላይመለስ ብላ ስትነገር ሰምቻታለሁ ቤታችንን በሙሉ ጌታ ቢይዝ መንፈስ ቅዱስ ቢሞላብን አጋንን ክፉ ነገር ክፉ ሐሳብ እኛም ራሳችን የማይሆን ነገር ለማድረግ አንችልም ቦታ አይኖርም መንፈስ ቅዱስ የፈለገውን ማድረግ ይችላል የሚፈልገው ደግሞ ሁሉ መልካም ነው እሱ እግዚአብሔር ስለሆነ ስለዚህ በመንፈስ ቅዱስ መሞላት ወይንም በሌላ መንፈስ ተሞልቶ በስሜት መስከር የሚለውን ነገር በህይወታችን ለይተን እንይ አንድ ጥቅስ አንብቤ ከአክስ ኦፍ አፖስትልስ በሚል መጽሐፍ አንድ ጥቅስ አነብና ጨርሳለሁ 39 እና 40 ገጽ አክስ ኦፍ ዲ አፖስትልስ ገጽ 39 እና 40 ሐዋርያት እድሜ ልካቸውን መፈጸም የማይችሉትን መንፈስ ቅዱስ ሰራ ፈጸመላቸው በዛን ጊዜ ከአከባቢያቸው ውጪ ሌላ ሀገር ሂደው ወንጌል መስበክ አይችሉም ነበር ምክንያቱም እንደምታውቁት ትራንስፖርት የለ ቋንቋውን አይችሉ ገንዘብ የላቸው አይችሉም ነበር የወንጌልን መልእክት በሌሎች ቋንቋዎች አጣርተው በመናገር ወንጌልን ማዳረስ አይችሉም ነበር ይህ ተአምራዊ የመንፈስ ቅዱስ ስጦታ በሐዋርያት ሥራ 2 ተገለጠው ግን በተልእኳቸው ላይ በመልእክታቸው ላይ ያረፈ የሰማይ ማህተም ነበረ ከዛ በኋላ ሐዋርያት ቋንቋ የሐዋርያት ቋንቋ ንጹህ ቀለል ያለና ግልጽ ነበር በራሳቸው ቋንቋ ሆነ በሌሎች ቋንቋዎች መልእክታቸውን ግልጽ አድርገው ያስተላልፉ ነበር ይላል ስለዚህ መንፈስ ቅዱስ ሲመጣ የምናደርገውን እናቃለን ራሳችን ለሌሎች በረከት እንሆናለን እግዚአብሔር ይከብርብናል መንፈስ ቅዱስ ይሙላባችሁ ትዛዝ ነውና ጌታ ሆይ በኢቃዬ የሞላውን ክፉ ነገር ማስወገድ አልቻልኩምና ኢቃዬን አንጻልኝ ከኢቃዬ ውስጥ ያለውን ቆሻሻ ድፋልኝ ቦታውን የተቀደሰ አድርግና በቦታው አንተ ግባ ብለን እንለምን እሺ ካልን ከጠየቅነው ያደርጋል በጉልበት ግን አያደርግም አልቻልኩም ካንተ ውጪ ሌላ ነገር በህይወቴ ቦታ እንድኖረው አልፈልግም ቦታ የያዙትን ቆሻሻ ነገሮች ሸቀጣ ሸቀጥ የሰይጣንን ግማትና ቆሻሻ ከህይወቴ አስወግድና አጥዳና አንጻና ቦታውን አንተ ውሰድን በለው ይወስዳል ያነ ስንሰጥ ስናስረክብ ይቀበላል ቦታው የጸዳ ይሆናል የመንፈስ ቅዱስ ማደሪያ እንሆናለን ያን እግዚአብሔር በእኛ ይከብራል ጠላት ያፍራል የእግዚአብሔር ሥራ በኃይል ይሰራል ወደ ቤት እንሄዳለን እግዚአብሔር ቃሉን ይባርክልን ጸሎት እናድርግ በሰማያት ያለህ አባታችን እግዚአብሔር እናመሰግናለን እኛ ደካማ ፍጥረት ነን ብዙ ነገር አናስተውልም ነገር ግን አንተ በመረጥህ ባለጸጋ ስለሆንክ እዚህ አደረስከን ረዳህን ተሸከምከን ታገስከን እግዚአብሔር ወይ ፍቅርህ እንዴት ጥልቅ ነው እንዴት ጥልቅ ነው አሁን ግን ያዘዝከንን ይሄንን ትእዛዝ እኛ መፈጸም አንችልም እቃችንን በቆሻሻ ሞልተን ይሆናል ያንን መድፋት ማቅቶን ይሆናል እግዚአብሔር ነገር ስራችን ተቀላቅሎብን ይሆናልና አባት ሆይ ቆሻሻውን ከእቃችን ከልባችን ከአእምሮአችን ከህይወታችን ጨርሰ እንድታስወግድና ሁለንተናችንን እንድትረከብ የተቀደሰ የመንፈስ ቅዱስ ማደሪያ አድርገህ እንድትቀበለን ደምበለሃለን ስለሰማህን ተመስገን በልጅህ በኢየሱስ ስም አሜን
ተባረኩ።